እሺ ተመልካቾች እንድናችሁ ገንዘብ ሚኒስቴር ከመስከረም ወር ጀምሮ ይጀምራል ብሎ የነበረው የመንግስት ሰራተኞች አዲሱ ደሞዝ በመስከረም ወር አልተጀመረም ነበር ስለዚህ የመስከረማውን ካለቀ በኋላ ጥቅምት አጋማሽ ነው ስለዚህ የጥቅምት ደሞዝ በአዲሱ እንደሚሰራ የገንዘብ ሚኒስቴር ዛሬ አረጋግጧል ስለዚህ የገንዘቡን ስኬል አሳውቃችኋለሁ ኔ ካገኘ በኋላ ምን ነው ጭማሪው ደግሞ የተጣራ ምን ያህል ያገኛሉ የሚለውን መረጃው ስላለ አሁን አቀርብላችኋለሁ እንግዲህ እንደምታውቁት የመንግስት ሰራተኞች ደሞዝ ሁለት የሚቆረጡ ገንዘቦች አሉበት አንደኛው የገቢ ግብር ነው እንግዲህ የገቢ ግብር እስከ 600 ብር ያለ ደሞዝ የገቢ ግብር አይቆረጥበትም ከ600 እስከ 1650 ያለው የ10 ከመቶ ይቆረጥበታል ከ1651 እስከ 3200 ብር የ15 መቶ ከ3200 ብር እስከ 5200 ብር ደግሞ የ20 ከመቶ ታክስ አለበት ከ5200 እስከ 7800 ድረስ የ25 ከመቶ ታክስ ውስጥ ይወድቃል ከ7800 እስከ 1900 ድረስ የ30 ከመቶ ታክስ አለበት ከ1900 ብር በላይ የሚያገኙ ሰዎች 35 ከመቶ ግብር ይከፍላሉ የገቢ ግብር ከዛ ሌላ የሚቆረጠ ድሞ የጦረት ነው ሱ ሰባት ከመቶ ከሰራተኛው የሚቆረጥ ነው እንግዲህ የገቢ ግብር ተቀናሽ የሚባላለ ተቀናሹም ተሰልቶ ያለውን አቀርብላችኋለሁ እንግዲህ ሀያ ሁለት ደረጃዎች እንዳላቸው ይታወቃል የመንግስት መስሪያ ቤት ውስጥ ያሉ መደቦች ሀያ ሁለት ናቸው እንግዲህ ደረጃ አንድ ውስጥ ያለ አንድ ሰራተኛ የነባሩ ደግሞ እዛ ብር ነው 333 ተጨምር ወይም 3660 ብር ተጨምሩለት የገንዘብ 4760 ብር ይደርሳል ይሄ የ20 ከመቶ ግብር ውስጥ የሚያርፍ ስለሆነ ግብር 650 ብር ይቆረጥበታል የጡረታ 333 ብር ይቆረጥበታል ኔት 3778 ብር ያገኛል

ደረጃ ሶስት ላይ ያለ ሰራተኛ 1624 ብር ነበር 21 ወይም 3480 ብር ሲጨመርለት 5104 ብር ይመጣል ከዚህ ውስጥ የግብር 718 ብር ይቆረጥበታል የጡረታ 357 ብር ኔት የተጣራጁ ላይ የሚያገኘው 429 ብር ነው ደረጃ አራት ላይ ያለ ሰራተኛ 1958 ብር ነበር 17 ወይም 3325 ብር ይጨምርለታል አሁን እዚ ጋር ግብሩ ይለውጣል ከ5200 ብር በላይ ስለሆነ 25 ውስጥ ይገባል ስለዚህ 5283 ብር ይገባል ደሞ ከዚህ ውስጥ 5756 ብር ግብር 370 ብር ጡረታ ተቆርጦበት 4157 ብር ያገኛል ደረጃ አምስት ላይ ያለ ሰራተኛ 2344 ብር የነበረው 3315 ብር ወይም 41 ርት ይጨመርለታል ከዛ 5659 ብር ይደርሳል ግሮሱ 850 ብር የግብርና 396 ብር የጡረታ ሲቆረጥበት 4413 ብር ይሆናል ኔት እጁ ላይ የሚያገኘው ደሞዝ ብቻ ነው የምናውረው ደረጃ 6 ላይ ያለ ሰራተኛ 2799 ብር ነበር ደሞዙ 116 ወይም 3259 ብር ይጨመርለትና ስድስት 58 ብር ይደርሳል ከዚህ ውስጥ ዘጠኝ ሀምሳው የግብር ነው 424 ብሩ ደግሞ የጡረታ መዋጮ ነው አራት 685 ብር እጁ ላይ ያገኛል ደረጃ ሰባት ላይ ያለ ሰራተኛ 3333 ብር ነው ደሞዙ 95 ከመቶ ሲጨመርለት ወይም 3152 ሲጨመርለት 6485 ብር ይደርሳል ታክሱ 1056 ብር ታክስ ይከፍላል 454 ብር የጡረታ መዋጮ ያዋጣል ስለዚህ 4975 ብር ኔት እጁ ላይ ያገኛል ማለት ነው ደረጃ 8 ላይ ያለ 3934 ብር ነበር ደሞዙ 76 ሲጨመርለት 36 ብር ይጨምርለታል 6940 ብር ይደርሳል ግብር 1170 ብር እና ጡረታ 486 ብር ተቆርጦበት 5284 ብር ኔት ያገኛል ማለት ነው ደረጃ 9 ላይ ያለ ሰራተኛ 4609 ብር ነበር ደሞዙ 61 ከመ ተጨምሮለት ወይም 2815 ብር ይጨመርለታል ከዛ የት ይደርሳል 7424 ብር ከዚህ ውስጥ 1291 ብር ግብር ነው 520 ብር የጡረታ መዋጮ ነው 5613 ብር ያገኛል አሁን እዚህ ጋር ይለወጣል ደረጃ 1 ላይ ሲደረስ ግብር ይለወጣል ወደ 30 ከመቶ ይደርሳል አ358 ብር የነበረ 48 ተጨምሮለት 2576 ብር ሲጨመር 7934 ብር ይደርሳል አሁን 30 ከመቶ ደረሰ ግብሩ ከ7800 ብር በላይ ስለሆነ ስለዚህ 7900 ብር የነበረው 1425 ብር ግብር 555 ብር የጡረታ መዋጮ የተጣራ 5954 ብር ነው የሚያገኘው ደረጃ 11 ያለ ሰራተኛ 6193 ብር ነበር 37 ከመቶ ይጨመርለታል 2281 ብር ማለት ነው በግሮስ 8474 ብር ይደርሳል ከዚህ ውስጥ 1587 ግብር ነው 593 ብሩ ጡረታ ነው ኔት 6294 ብር ያገኛል ደረጃ 12 ያለ ሰራተኛ 7071 ብር ነበር 28 ከመቶ ይጨመርለታል ወይም 1976 ብር 947 ብር ይደርሳል 1759 ብር ግብር ከፍሎ 633 ብር የጦረታ አዋጥቶ 6655 ብር ኔት እጁ ላይ ያገኛል ደረጃ 13 ላይ ያለ ሰራተኛ 817 ብር ነበር ደሞዙ 20 ከመቶ ተጨምሮለታል በአሁኑ 1628 ብር ይሆናል የሚጨመርለት 9645 ብር ይደርሳል ከዚህ ውስጥ 1939ኙ ጡረታ ነው ሶሪ ግብር ነው 675ቱ ጡረታ ነው 732 ብር ኔታ ያገኛል ደረጃ 14 ላይ ያለ 956 የነበረ ደሞዛቸው 17 ወይም 1544 ብር ሲጨመር ደሞዛቸው አሁን 1600 ብር ደርሷል ከዚህ ውስጥ 2225 ብር ግብር ነው 742 ብር ጦራታ መዋጮ ነው በእጁ ላይ 7633 ብር ያገኛል ደሞዝ ብቻ ነው የምናውረውን ደረጃ 15 ላይ ያለ ሰራተኛ 10150 ብር ነበር 1500 ሲጨምርለት ወይም 1484 ብር ሲጨምርለት አሁን ግብር ተለወጠ ከ1900 ብር በላይ 35 ስለገባ 11634 ብር ይደርሳል ይሰው 2572 ብር ግብር ተከፍሎ

ጡረታ ዋቶ በየወሩ ማለት ነው 8903 ብር ይቀበላል ደረጃ ሰ7 ላይ ያለ ሰራተኛ 12579 የነበረ ነው 11 ከመቶ ነ የተጨመረለት ወይም 1419 ብር ከዛ 13998 ብር ይደርሳል ከዚህ ውስጥ 3399 ብሩን ግብር ነው የሚከፍለው 980 ብሩን የጡረታ ያዋጣል 9619 ብር ይደርሳል ማለት ነው ደረጃ 18 ላይ ያለ ሰራተኛ 13926 ብር ያገኘ ነበሩት አሁን 10 ከ ሲጨመር 1414 ብር ይመጣል የዚህ ይሄ ግሮሱ ስንት ይመጣል 15340 ይመጣል ከዚህ ውስጥ 35 ይቆረጥበታል 174 ብር የጦረት አዋቶ 1397 ብር ኔት ያገኛል ደረጃ 19 ላይ ያለ ሰራተኛ 15396 ነበረ

የጡረታ ያዋጣል 13965 ብር ኔት ያገኛል ሰው 21 ብር ያገኘ የነበር ሰውዬ ኔት 13 ብር ነው ያገኘ እንግዲህ ይሄ ነው የተጠራ ደሞዝ ማወራው ደሞዝ ብቻ ነው የምናውረው ደሞዝ ከግብር ውስጥ በ35 በ25 20 ብቻ የሚባዛርልም የግብር አሰራር ተቀናሽ የሚደረጋለ ተቀናሹን ከግምት ተከቶ የተሰራ ነው ይሄ ስለዚህ በጉጉ ስጠብቁት የነበረው የመንግስት ሰራተኞች ደሞዝ አሁን ጸርቋል ደሞ እኔት የምታገኙትን ደሞዝ ማወቅ የምትፈልጉ ሰዎች ን ያስቀመጉ ከመስከረም ጀምሮ ነው የሚለው ምናልባት ጥቅምት ውስጥ የሚከፈል ከሆነ የመስከረም እና የጥቅም ተደምሮ ሊሰጥ ይችላል ማንኛውም ሀሳብ አስተያየት ካላችሁ ይህም መረጃውን ለማድረስ ብዬ ነው ዘ ኢትዮጵያ ኢኮኖሚስ ቪው ላይ ልትልኩልኝ ትችላላችሁ ለነበረን ቆይታ በሙሉ ከልብ አመሰግናለሁ መልካም